سلانتا كانون هلو نكدلالن اندامي تاردو بغوش تاكوطرن تبلو اندتس عفنو بزي هلو جن بوددن بأرسو كاشن نافيوچن نملتالن رومي سمنت سلاسا سدست اسكا سلاسا سبات سلام تينا يستلن ود ينيا تيفي ادماجة تاملكاچوچ اندامنا اللاچو يه بزي سمون يسنو پروغراماچنو بزاريو سمون پروغراماچن እጅግ በሚያሳዝን ሁኔታ አራት የሃይማኖት አባቶች መገደላቸውን የሚገልጽ መረጃ ደርሶናል። ይህን መረጃ ወደ እናንተ አደርሳለሁ። አብራችሁን ቆዩ። በምስራቅ ሸዋ ሀገረ ስብከት በሚገኘው ጥንታዊው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም በኦነግ ሸኔ ቡድን የገዳሙን መጋቢ ጭምሮ አራት አባቶች መገደላቸውን ገዳሙ አስታውቋል። ሰኞ የካቲት 11 ቀን 2016 ዓመተ ምህረት ታጣቂዎቹ ሶስት አባቶችን አግተው ወደ በረሃ ወሰዱ። በኋላ የታገቱትን ለማስለቀቅ ገዳሙ ጥረት በሚያደርግበት ወቅት የካቲት 13 ቀን 2016 ዓመተ ምህረት ተጨማሪ አባቶችን በመያዝ አንደኛ የገዳሙ መጋቢ አባ ተክለ ማርያም አስራት፣ ሁለተኛ የገዳሙ ጻሃፊ አባ ኪዳነ ማርያም ጥላሁን፣ ሶስተኛ የገዳሙ የመጽሐፍ መምህርና ቀዳሽ አባ ገብረ ማርያም አበበ፣ አራተኛ በአመክሮ የሚኖሩ መናኝ ኃይለ ማርያም ወልደ ሰንበት የተባሉት የገዳሙ የሥራ ኃላፊዎች እንደተገደሉና አብረው ከነበሩት አንድ አባት ብቻ ማምለጥ መቻላቸውን እንደተረዱ ገዳሙ ኃላፊዎች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ገልጸዋል። የገዳሙ የሥራ ኃላፊዎች እንደገለጹት ከሆነ ቡድኑ ከዚህ ቀደም ገዳሙን በመዝረፍ ለከፋ ችግር አጋልጦት መቆየቱን አስተውሰው ገዳሙ ጸጥታውን የሚያስከብርበት መሳሪያዎች በቡድኑ መወረሳቸው ለከፋ የጸጥታ ችግር መጋለጡን ገልጸዋል። በአሁን ወቅት ገዳሙና አባቶች በስጋት ላይ መሆናቸውና የመንግስት የጸጥታ አካላትን እገዛ እንደሚሹ ያስታወቁ ሲሆን መረጃውንም በየደረጃው ለሚገኙ የሀገረ ስብከትና የመንግስት የሥራ ኃላፊዎች ማሳወቃቸውን ገልጸዋል ይላል የደረሰ መረጃ። ውድ አድማጭ ተመልካቾቻችን እንግዲህ ሁለን ባደረን በዋልን በየደቂቃው በየሰከንዱ የምንሰማው ነገር በሙሉ እጅግ በጣም የሚያሳዝንና የሚሰቀጥጥ ነው። ምንም ሰላም የምንሆንበት ነገር ሰላም የምንሰማበት ነገር በሙሉ እየናፈቀን ነው ያለው። ደግሞ አሁን ምን ይሰማ ይሆን ምን ይደርስ ይሆን ምን ይፈጠር ይሆን ይያልን በስጋት ውስጥ ነው ያለነው። እነሆ እንግዲህ ይሄው ዛሬም አራት አባቶች መገደላቸው ነው መረጃው እየደረሰን። እንግዲህ ማን ለማን ነው አቤት የሚባለው ወዴትስ ነው የሚከደው ይያልን በተደጋጋሚ ይሄንን ጥያቄ የምናነሳው ወደን አይደለም። ይሄው ይሄንን ነገር ያወራን ባለንበት ሰዓት እንኳን ስንቶች ህይወታቸውን እየተቀሙ እንደሆነ በአሳዛኝ ህይወት ጎዳና ላይ እየተጓዙ እንደሆነ መገመት አያዳግተንም። ግዲ ፈጣሪ እንግዲጠብቀን ይርዳን ሰላሙን ያምጣልን ብለን ወደሱ ከመጮህ ውጪ ምን ማድረግ እንችላለን? ግዲ ለዚህ አባቶችም እኮ ከራሳቸው አልፎ ተርፈው ለሀገር ለወገን ለህዝብ ለዓለም የሚጸልዩ ናቸው። ነዚህ ዓለም በቀኝ ብለው እዛ የተቀመጡትን የመሸጉትን አባቶች ደግሞ ምን አርጉ ነው የሚባሉት? እስቲ ፍረዱ ፍረዱ የኢትዮጵያ ህዝብ ይፍረድ ይሄንን ነገር። እነት እነዚህ ገዳዮች ምን አይነት ልቦና ነው ያላቸው? ዓለም ውስጥ ያለውን ቢያንገላቱም ለብር ነው ቢገርፉም ቢገሉም ለብር ነው ለገንዘብ ነው ለጥቅማቸው ነው እያልን ነበረ። እነዚህን አባቶች ደግሞ ሄዶ ከተቀመጡበት ዋሻ ውስጥ ጎትቶ አውጥቶ እንደዚህ አድርጎ ነፍሳቸውን መቀማት ምን ይባላል? ምንድነው የሚያገኙት ጥቅምስ? ህብረተሰቡን ሀገሪቷን ሰላም ማሳጣት ከሆነ ተሳክቶላቸዋል። አዎ ተሳክቶላቸዋል። ሁሉም አዝኗል። ሁሉም አንብቷል እየተፈጠረ ላለው ነገር። ያልታመመ የለም። ሁሉም ታሟል።
በተለያዩ ጊዜያቶች እንግዲህ በሃይማኖት አባቶች በቤተ ክርስቲያን ላይ እንዲሁም ደግሞ በምእመኑ ላይ የተለያዩ ጥቃቶች ይሰነዘራሉ ቤተ ክርስቲያኖች ይቃጠላሉ ግድያዎች ይፈጸማሉ ይሄ የአራቱ አባቶች የመጀመሪያ አይደለም እጅግ በጣም ነው የሚያሳዝነው በተደጋጋሚ እንዲህ አይነት ድርጊቶች እየተፈጸሙ ነው ያሉት ወደፊት ላለመፈጸማቸው ምንም አይነት ዋስትና የለንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመኑንና በየክፍለ ሀገሩ የሚገኙ ቤተክርስቲያኖችን የመጠበቅ ህዝቡን የመምከር ኃላፊነት ይኖርበታል የሚል እምነት አለን እንግዲህ ያሉትንም አባቶች ፈጣሪ ይጠብቅልን እያልን ከዚህ በፊት የተሰራጩ መረጃዎችን ደግሞ ባጭሩ ወደ እናንተ አደርሳለሁ ቅዱስ ሲኖዲዮስ በሰባአዊነት ላይ ለምን ከኢሰመኮ አነሰ ይላል አሁን ያገኘነው መረጃ ደግሞ ግፍን መቃወም እግዚአብሔርን ብለው ለጻኑ ሰዎች ከተጠሩበት አገልግሎት መሃል አንዱ ነው ንጉስ ዳዊት በባሪያው ኦርዮን ላይ ስለሰራው ግፍ ነብዩ ናታን ከመናገሻ ዙፋን ፊት ቆሞ ንጉሱን የገጸጸበትና የፍርድ ቃል የተናገረው እግዚአብሔርን ተመክቶ ነው መጥምቀ መለኮት ቅዱስ ዮሐንስ አንገቱ እስኪቀላ ድረስ ዋጋ የከፈለለት ጉዳይ ንጉስ ሄሮድስም በደሙ በፊሊጶስ ላይ የሰራው ግፍ ፊት ለፊት ስለተጋፈጠ ነው ሙሴ አው ሙሴ ያማረውን የፈርዖን ቤት ድሎት ንቆ በበረሃ ከወንገኑ ጋር ፍዳ ተቀብሎ በበረሃ መሃል ለህይወት ፍጻሜ የተዳረገው በምዕራውያን ላይ የተደረገ የነበረውን ግፍ በዝምታ ማለፍ ተስኖት ነው። ዛሬም አው ዛሬም በሀገራችን ብዙ ኃጢያትን የሚሰሩ ዳዊቶች፣ እልፍ ሄሮድሶች፣ ገደብ አልባ ፈርዖኖች ግፍን ያለመታከት እየፈጸሙ ነው። ይህንን ግፍ በመንፈሳዊ ተቋም ያልታቀፈው ኢሰማኮ በጥቂቱም ቢሆን በተቃውሞና በድምጽ ማሰማት ከበደል ደም ራሱን እያነጻ ነው። ግልገሎችን አሰማሩ፣ ጠቦቶችን ጠብቁ፣ በጎችን አሰማሩ የሚል የአደራ ቃል የተቀበሉ ኖላውያን በአደራ የበረት ውስጥ ልጆቻቸው ላይ በደል ሲፈጸም ዝም ማለት እንዴት ከአስኬማ ክብር ጋር ተጣጣመ? የመንፈስ ቅዱስ እንደራሴ የሆኑት እንዴት የመንፈስ ቅዱስ ልጆቻቸውን መዘንጋትን ቻሉ? የእግዚአብሔርን አይኖች የተባሉ እረኞች እንዴት ምስኩንን መመልከት ተሳናቸው? እስከ መቼ ተኩላው እየተፈራረቀ በጎች በእረኞቻቸው ፊት ለፊት ያለ ከልካይ በአሰቃዮቻቸው ይበላሉ? እኮ እንዴት? ለምን? እስከ መቼ ተኩላው እየተፈራረቀ እየተዝናና በጎቻቸውን ፊት ለፊት በረኞቻቸው ፊት ለፊት እያሰቃያቸው እንዴትስ ይበላቸዋል? ማረን፣ ይቅር በለን በማለት ጸሐፊው ጽሑፉን ያጠናቅቃል። ውድ አድማጭ ተመልካቾቻችን እናንተስ ምን ትላላችሁ? ሐሳብ አስተያየቶቻችሁን ኮሜንት ላይ አስፍሩልን። በተለያየ ጊዜ መስዋዕትነትን ለከፈሉ ለተቀበሉ ለኛ ለህዝቦቻቸው ሲሉ በአሰቃቂ ሁኔታ ነፍሳቸውን ላጡ ለሃይማኖት አባቶች ነፍሳቸው በክብር ትረፍልን በረከታቸው ይደርብን እያልን በሌላ መረጃ እስከምንገናኝ ድረስ ቸር ሰንብቱ።